አምላክ ቸር ነው። ለጥያቄያችን ምላሽ፣ ለተማጽኗችን አጸፋ ለወራት፣ ለዓመታት፣ ለዘመናት ቢዘገይም የሚቀድመው ግን የለም። ልመናችንን ለመስማት ችላ ብሎንም አያውቅም። ለቅሷችንን ለማዳመጥ አንገቱን ማዙሮ አያውቅም። የባሕሪ ቸርነቱ፣ ገርነቱ፣ ርኅራኄው ልጆቹን አስወደደው። በባሕሪው ፍቅር መሆኑ ፍጥረትን ሁሉ በስስት እንዲመለከት አደረገው። በእያንዳንዳችን ሕይወት የአምላክ ታምራት ቢፈለግ እጅግና አልፍ ድንቅ ነው። ኖረን አልፈን ተሻግረን ዛሬን አሁንን ለማየታችን ከአምላክ ቸርነት በቀር ሌላ ምንም ምክንያት አይገኝም። ቃሉን ባንሰማም ከትእዛዙ ብንርቅም ብንገዳደረውም ብንቃረነውም እርሱ ግን ትዕግሥቱ ማብቂያ የለውምና ዘወትር ይጠብቀናል። በልባችን መሻት በጽናታችን ልክ በፍላጎታችን ትክክለኛነት መጠን ከሚያስፈልገንም አላጎደለብንም። አሁን ጀግኖቼ አምላካችን ቸር ነው። ቸርነቱ በቃላት ብቻ የሚገለጥ ተነግሮ የሚያልቅ ቢደጋገም ቢዘከር የሚሰለችም አይደለም። ከእያንዳንዳችን ሕይወት ፊትና ጀርባ ማለቂያ የሌለው የአምላክ አበርክቶት የአምላክ ቸርነት አለ። ፈልገነው ጠብቀነው ታግሰነው ሲሆን ደግሞ ሕይወታችንን በታምራት ሞሏል። የጽናታችን ሽልማት ዙሪያችን ውድ በሆኑ ሰዎች ይከቧል። ሥራችንን በብዙ እጥፍ ይባርክልናል። እንባችንን በጊዜ ያብስልናል። ጩኸታችንን በሰዓቱ ይሰማል። በጊዜ ንግሥና ሕይወታችንን ያነጻታል። በእርሱ ኃያልነት ነገሮችን ይገዛል፣ ያበጃጃል፣ ያስተካክላል። ጥበብን የሚገልጽ እርሱ ነው። ልብንም የሚያበራ ዕውቀትንም የሚያድል ርኅራኄንም የሚቸር በቅንነት የሚሞላ ሰውነትን የሚያገዝፍ እሱ ነው። ቸርነቱ በመስጠት ብቻ አይደለም። የማይሰጠው የማይገባን የማይመጥነንን ያውቃልና እርሱ በመንፈጉ እርሱ በመሸሸጉ ቸር ነው፣ ደግም ነው። አሁን ወዳጆቼ ለአምላክ ምስጋና ለውለታው ለአበርክቶቱ ምክንያት ቢፈለግ አያልቅም። ታምራቱ መቋጫ የለውም። በታምራት እዚህ ቢያደርሰንም ወደፊት በታምራቱ ያኖረናል፣ ወደፊትም ይመራናል። ሸክማችንንም ያቀለዋል፣ ጭንቀታችንንም ያስወግድልናል። ዋስ ጠበቃ፣ ደጋፊ፣ መጽናኛ ይሆነናል። ስለ ፈጣሪዋ መመስከር ያልቻለች አንደበት ከተጨባሪ ታምራቱ ትርቃለች። ለምስጋና ከሰነፍክ ውስጥህ ምሬት ይሞላዋል፣ ነቀፋ ይጠናወታል። ለአምላክ ምስክርነት ቃልህን ከሰሰትክ ቅያሜው ያሰቃይሃል። በተደረገልህ ብቻ ሳይሆን ባልተደረገልህ፣ ባልተከናወነልህ፣ ባልተፈጸመልህ ሁሉ ምስጋናን ገንዘብ አድርግ። ስላልሆነውም ያተረፍከውን መስክር፣ ስላልተሳካልህ የተጠቀምከውን ተናገር። የጥያቄ ምላሽ ስለዘገየ ስላልተመለሰልህ በምትኩ ያገኘኸውን መስክር። በሚሆነውም በማይሆነውም በሚሳካውም በማይሳካውም በሚያልቀውም በማያልቀውም ውስጥ የእርሱ መልካም ፍቃድ የእርሱ ቸርነትና ርኅራኄ ያለና ለእያንዳንዱ ስጦታውና ክልከላው አምላክን ከማመስገን ወደ ኋላ አትበል። ተመስገን።